ጤና ይስጥልኝ አንተ ቤተሰቦች የማይክሮሶፍት ወርድ ክፍል 13 ቱቶሪያል ነው። በዚህ ቪዲዮ ክፍል ሄደርን ፉተርን እንዲሁም ፔጅ ነምበርን በተለያዩ የዶክመንት ሴክሽኖች ማስገባትና ዲዛይን ማድረግን እናያለን። በቀጥታ ወደ ቪዲዮ እናልፋለን። እሺ ሄደርና ፉተርን እንዲሁም ፔጅ ነምበርን ዲዛይን ስናደርግ ዲዛይናችንን ከመጀመራችን በፊት በቅድሚያ ቼክ ልናደርጋቸው ወይም ኮንሲደር ልናደርጋቸው የሚገቡን የተለያዩ ነገሮች አሉ። ከነዛም ውስጥ የመጀመሪያው ዶክመንታችን ምን ያክል ሴክሽኖች ይኖሩታል እንዲሁም የት ጋር ነው ሴክሽኖቹ የሚኖሩት የሚለውን ቼክ ማድረግ አለብን። ሴክሽኖች ማለት ተመሳሳይ ፕሮፐርቲ ያላቸው ፔጆች ማለት ነው። አሁን ለምሳሌ ከቨር ፔጅ ራሱን የቻለ ፕሮፐርቲ ይኖረዋል። እንደገና ደግሞ ፕሪሊሚነሪ ፔጆች የምንላቸው እንደ አክኖሌጅመንት ቴብል ኦፍ ኮንቴንት የመሳሰሉት ደግሞ እነሱም ራሳቸውን የቻሉ ፕሮፐርቲ ሊኖራቸው ይችላል። ለምሳሌ ፔጅ ነምበራቸው በሮማን ነምበር ስለሚገባ እነሱን በተለየ ሴክሽን ነው መስራት ያለብን። ከዛ ደግሞ ወደ ሜን ዶክመንት ወይም ወደ ሜን ፔጆቹ ስናልፍ ደግሞ እነሱም ደግሞ የራሳቸው ፕሮፐርቲ ሊኖራቸው ይችላል። ስለዚህ እነዚህ ሴክሽኖች በመጀመሪያ ዲዛይን ከማድረጋችን በፊት መለየት አለብን። ከዛ መቀጠል ደግሞ ዶክመንቱን ፕሪንት በምናደርገው ሰዓት ምን አይነት ፕሮፐርቲ ይኖረዋል የሚለውን ማየት አለብን። ይሄ ማለት ደግሞ ምንድነው ፕሪንት በምናደርግ ሰዓት ምናልባት ፍሮንት እና ባክ ፕሪንት ሊደረግ ይችላል ወይ፣ አንዳንድ ፔጆች ደግሞ ፍሮንት ብቻ ፕሪንት ተደርጎባቸው ባክ ላይ ፕሪንት ላይደረግባቸው ይችላል። ፍሮንት እና ባክ ላይ የተለያየ ነው ማለት ኦድ እና ኢቭን ፔጆቹን የተለያየ አይነት ዲዛይን ልንሰራ እንችላለን ማለት ነው። ስለዚህ እነዚህን ቼክ ካደረግን በኋላ ዶክመንታችንን ወይም ሄደር እና ፉተራችንን ዲዛይን ወደ ማድረግ እንሄዳለን። እዚህ ጋር የሆነ ሳምፕል ዶክመንት ይዣለሁ። አንድ ከቨር ፔጅ ከፊት ለፊት ይኖራል። ከዛ ደግሞ ፕሪሊሚነሪ ፔጆች ይኖራሉ። ከፕሪሊሚነሪ ፔጆቹ በኋላ ደግሞ ሜን ፔጅ ይኖራል ማለት ነው። ስለዚህ ሶስት ሴክሽኖች ይኖሩታል። በተጨማሪ ደግሞ ፍሮንት እና ባክ ነው ፕሪንት ላደርግ ያሰብኩት። ስለዚህ ኦድ እና ኢቭን ፔጆቹን ነጣጥዬ ዲዛይን አደርጋለሁ ማለት ነው። ኦድ እና ኢቭን ፔጆቹን ደግሞ ዲዛይን ሳደርግ ለመስራት እንዲመቸኝ ይህንን ወደ መልቲፕል ፔጅ ቪው መቀየር አለብኝ። ወደ መልቲፕል ፔጅ ቪው ለመቀየር ከታቦች ውስጥ ቪው ታብ ውስጥ ገባና በዙም ግሩፕ ውስጥ መልቲፕል ፔጅ የምትላለች እሷን አንድ ጊዜ ክሊክ አደርጋለሁ። ክሊክ በማደርግ ሰዓት የፔጆቹ ብዛት ይመጣልኛል። አሁን ሶስት ፔጅ በአንድ ዊንዶ እያሳየኝ ነው። እኔ የሚፈልገው ሁለት ፔጅ ብቻ ስለሆነ ዙም ሌቭሉን እጨምረዋለሁ የተወሰነ። አሁን ሁለት ፔጅ በአንድ ጊዜ እያሳየኝ ነው። ሴክሽኖችን ወደ መለየት ማለፍ እችላለሁ። ሄደር ማለት እዚህ ቶፕ ላይ የሚመጣ ነገር ነው። ፉተር ማለት ደግሞ እዚህ ፔጁ ቦተም ላይ የሚመጣ ነገር ነው። እሱን ዲዛይን ለማድረግ ቶፕ ላይ መጥቼ ደብል ክሊክ በማደርግ ሰዓት ይኸው ሄደር የሚል ይከፍትልኛል። ከታችም ደግሞ ፉተር የሚል ይከፍትልኛል ማለት ነው። ኦድ እና ኢቭን ፔጆችን ደግሞ በተለያየ መልኩ ነው ዲዛይን ማደርገው ብያለሁ። ስለዚህ እዚች ጋር ዲዛይን የምትለው ስር ዲፈረንት ኦድ ኤንድ ኢቭን ፔጅስ የምትለውን ቲክ አደርጋለሁ። አሁን ከላይ ምን የሚል ይመጣልኛል? ኦድ ፔጅ ሄደር፣ ኢቭን ፔጅ ሄደር። ስለዚህ አሁን ይሄ ፔጅ ኢቭን ፔጅ ላይ ነው የሚያርፈው ማለት ነው። ይሄ ፔጅ ኦድ ፔጅ ላይ ነው የሚያርፈው ማለት ነው። ከዚህ በመቀጠል ደግሞ ሴክሽን ወደ ማድረግ ሄዳለሁ። ሴክሽን ለማድረግ ደግሞ ሄደሬን ዘጋና ዋና ፔጁ ላይ ክሊክ አደርጋለሁ። ዋና ፔጁ ላይ ክሊክ አደረግኩኝ በኋላ አሁን ይሄ ከቨር ፔጅ ኦድ ፔጅ ላይ ነው እንዲያርፍልኝ የሚፈልገው። የከቨር ፔጁ ጀርባ ባዶ እንዲሆን ነው የምፈልገው። ስለዚህ ቀጣዩም የመጀመሪያው ፕሪሊሚናሪ ፔጅ ኦድ ፔጅ ላይ ነው እንዲያርፍልኝ የምፈልገው። ስለዚህ ሴክሽን ለማዘጋጀት ከታቦች ውስጥ ሌአውት የሚለው ውስጥ ገባና እዚች ጋር ብሬክስ የምትላለች ብሬክ የምትለውን ስነካት የተለያዩ ምርጫዎች ይመጡልኛል። ፔጅ ማለት ፓራግራፍ ላይ ክሊክ አድርጌ ፔጅ ካልኩት ቀጣዩ ፓራግራፍ አዲስ ፔጅ ላይ ይከፍትልኛል ማለት ነው። ሄደርና ፉተር ዲዛይን ላይ በብዛት የምንጠቀማቸው እነዚህ አራቱን ይሆናል፣ ሴክሽን ብሬኮች ይሆናሉ። ኮንቲኒየስ ካልኩት ኦድ ኢቭን የሚለው ፓተርን አይቀየርም፣ እዛው ኮንቲኒየስ እንደሆነ ይቀጥላል፣ ግን ሴክሽን ያደርገዋል ማለት ነው። እዚህ ጋር ኢቭን ፔጅ ካልኩት ደግሞ ካረፍኩበት ፔጅ ቀጥሎ ያለው አዲሱ ሴክሽን በኢቭን ፔጅ ይጀምራል ማለት ነው። ኦድ ፔጅ ካልኩት ደግሞ ካረፍኩበት ፔጅ ቀጥሎ ያለው ፔጅ በኦድ ፔጅ ይጀምራል ማለት ነው። አሁን ቀጥሎ ያለው ፔጅ በኦድ ፔጅ እንዲጀምር ስለምፈልግ እዚች ጋር ኦድ ፔጅ ለዋለው ማለት ነው። ቼክ ለማድረግ ብናየው እዚህ ጋር ኦድ ፔጅ ሄደር ሴክሽን ዋን ይላል፣ እዚህ ጋር ኦድ ፔጅ ሄደር ሴክሽን ቱ ይላል። እዚህ ጋር ግን አዲስ ፔጅ ባዶ ፔጅ ስለሚጨምርብን ቴክስታችንን ወደኋላ መመለስ አለብን። ይቺን ነክቼ ባክ ስፔስ እያልኩኝ ወደዚህኛው ፔጅ አስገባታለሁ። አሁን ፔጆቼ እንደነበሩ ሆኗል። ሴክሽኑን ስናየው ኦድ ፔጅ ሄደር ሴክሽን ዋን፣ ኦድ ፔጅ ሄደር ሴክሽን ቱ። ስለዚህ ሁለተኛው ሴክሽን ሰርቻለሁ። ከዛ መቀጠል ደግሞ ወደ ሜን ፔጆች እንልፋለን። አሁንም ሜን ፔጁን በኦድ ፔጅ ነው እንዲጀምር የምፈልገው። እዚህ ጋር ክሊክ አደርጋለሁ፣ ሌአውት ገባለሁ፣ ብሬክ ስላለው ኦድ ፔጅ ላለው። ከዛ ቼክ ለማድረግ ኢቭን ፔጅ ላይ ነው ያለቀው፣ ቀጣዩ ፔጅ ኦድ ፔጅ ላይ ነው የጀመረው። በዚህ መልኩ ሴክሽኖችን ማዘጋጀት እችላለሁ። ሴክሽን ማዘጋጀት ብቻ ግን ዲዛይናችንን ሊለያየው አይችልም። ስለዚህ ሊንኩን መነጣጠል አለብን። አሁን ለምሳሌ እዚህ ጋር ሴማስ ፕሪቪየስ ይላል። እዚህ ጋር ሴማስ ፕሪቪየስ ማለት
ከዚህ በፊት ካለው ሴክሽን ጋር ይሄኛው ሴክሽን አንድ አይነት ፕሮፐርቲ ይኖራል ማለት ነው። ሴም አስ ፕሪቪየስ የሚለው ለማጥፋት ዲዛይን ውስጥ ሊንክ ቱ ፕሪቪየስ የምትላለች እሷን አንድ ጊዜ ክሊክ ሳረጋት ሴም አስ ፕሪቪየስ የሚለው ይጠፋል። ይሄ የራሱን የሆነ ዲዛይን ይይዛል ማለት ነው። እንዲሁ ሜን ፔጆችም ጋር ሄደና አሁን ሜን ፔጁም ከዚህኛው ከሴክሽን ይሄኛው ሴክሽን 3 ከሴክሽን 2 ጋር ተመሳሳይ ፕሮፐርቲ ነው የሚኖረው። አሁንም ሊንክ ቱ ፕሪቪየስ የሚለውን አጥፋለሁ። አሁን ሁሉም ለየብቻቸው ዲዛይን ይደረጋሉ ማለት ነው። ዲዛይን ወደ ማድረጉ እንሄዳለን። ዲዛይን ስናደርግ ምናልባት ፒክቸሮችን፣ ሼፖችን ወይም ቴክስቶችን ልናስገባ እንችላለን። ከዛ በተጨማሪ ደግሞ ፔጅ ነምበር ነው የምናስገባው። በመጀመሪያ ሼፕን ወደ ማስገባት እንሂድ። ሼፖችን ለማስገባት ኢንሰርት ታብ ውስጥ ሼፕስ ከሚለው ውስጥ ነው የሚገኘው። ላይን ነው ማስገባት እንፈልገው። ላይኔን መርጫለሁ። ላይኔን አሳምራለሁ ማለት ነው። ከዛ ላይኔን ዲዛይን እንደፈለኩኝ መቀየር እችላለሁ ማለት ነው። ሄደር ላይ አስገብተናል። ፉተር ላይም በዚህ መልኩ ማስገባት እንችላለን። ሄደሩ እዚኛው ሴክሽን ላይ ገብቷል፣ እዚኛው ሴክሽን ላይ ግን አልገባም። ፉተሩ ላይ ግን ስናይ እዚኛው ሴክሽን ላይ ማለት እዚኛው ሴክሽን ላይ ማለት ፉተራችንን ሊንኩን አላላቀቅነው ማለት ነው። ስለዚህ ሊንኳን እናላቀቃታለን። ከቨር ፔጅ ላይ ያለችው በስተት ነው የገባችው፣ እሷ ዲሌት ብዬ ማጥፋት እችላለሁ ማለት ነው። ኦድ ፔጆቹ ላይ እዚህ ጋር የምናየው ያስገባናቸው ላይኖች አሉ። ኢቭን ፔጆቹ ጋር ስናይ ግን እነዚህ ላይኖች የሉም። ላይኖቹ ግን ሁለቱም ላይ አንድ አይነት እንዲሆኑ ነው ያሰብኩት። ኮፒ ያልኩኝ ፔስት ማድረግ እችላለሁ። ሼፖችን በዚህ መልኩ ማስገባት እንችላለን። ሜን ፔጁ ላይ በሌፍት በኩል ኢቭን ፔጆች ላይ ፒክቸር ማስገባት ፈልጌ ያለው። ስለዚህ ፒክቸርን ለማስገባት ዲዛይን ጋር ገባና ፒክቸር ስላለው ከዛ ውስጥ ፒክቸሬን ሴሌክት አድርጌ ኢንሰርት ካልኩኝ በኋላ አሮዎቹን በመጠቀም ፒክቸሬን ሙቭ ማድረግ እችላለሁ። አሁን ፒክቸሩ በዚህ መልኩ ገብቷል ማለት ነው። ኢቨን ፔጆች ላይ በጠቅላላ ፒክቸር ገብቷል። በድጋሚ ደግሞ ፉተር ላይም እንዲሁ ፒክቸር ማስገባት እችላለሁ። የኢቨን ፔጆች ሄደር ነው ፉተር ላይ ፒክቸር አስገብቻለሁ ማለት ነው። ከፒክቸሮች በመቀጠል ደግሞ ቴክስት እንዴት እንደምናስገባ እናያለን። ደብል ክሊክ አድርጌ ኢንሰርሽን ፖይንት ስትመጣ ቴክስት ማስገባት እችላለሁ። ግን ከዛ በተሻለ መልኩ ግን በቴክስት ቦክስ ብናስገባው በቀላሉ ሙቭ ለማድረግ ስለሚመቸን በቴክስት ቦክስ አስገባዋለሁ። ኢንሰርት ገብቼ ቴክስት ቦክስ ላለው ከዛ ድሮ ቴክስት ቦክስ የሚለውን መርጠና የምፈልገው ቦታ ላይ ቴክስት ቦክሴን ድሮ አደርጋለሁ። ከዛ ቴክስቴን ውስጡ መጻፍ እችላለሁ ማለት ነው። ቴክስቱን ፎርማት አደርጋለሁ የሚመቸኝን ስታይል መርጬ ቴክስቴን በዚህ መልኩ ካስገባው በኋላ ቴክስት ቦክሱ ላይ ደብል ክሊክ አደርግና ከቴክስት ቦክስ ውስጥ ሼፕ አውት ላይን የሚለውን ኖ አውት ላይን የሚል አደርገዋለሁ። ከዛ በዚህ መልኩ ቴክስቱ ብቻ ይቀርልኛል ማለት ነው። ኦድ ፔጆች ላይም ከታች ቴክስት ማስገባት እፈልጋለሁ። አሁንም ኢንሰርት ቴክስት ቦክስ ድሮ ቴክስት ቦክስ ልና ቴክስት ቦክስን እዚህ ጋር ስላለው ፖዚሽኑን ካስተካከልኩ በኋላ አውትላይኑን ኦፍ አደርግና በዚህ መልኩ ፉተር ላይም ቴክስት አስገብቻለሁ ማለት ነው። ወርድ ፔጆች ላይ ደግሞ የቻፕተሩን ታይትል ማስገባት ብፈልግ ቻፕተሯን ኢንትሮዳክሽን የሚለው እዚህ ቻፕተር ላይ እንዳለ በኦድ ፔጆች ላይ ይወጣል። ኢቨን ፔጆች ላይ ደግሞ ከላይ ማይክሮሶፍት ወርድ የሚለው እና ፒክቸራችን ይወጣል። ከታች አንድምታ ቱቶሪያልስ የሚል ይወጣል። አሁን በመጨረሻ የሚቀረን ምንድን ነው? ፔጅ ነምበር ማስገባት ነው። ፔጅ ነምበር ለማስገባት በመጀመሪያ የፕሪሊሚነሪ ፔጆቹን ፔጅ ነምበር ስናስገባ ፖዚሽኑ እንደፈለግ ሙቭ እንድናደርግ በቴክስት ቦክስ ብናስገባው አሪፍ ነው። ድሮ ቴክስት ቦክስ ልና ጋ ፔጅ ነምበር ማስገቢያን ካዘጋጀ በኋላ ወደ ዲዛይን ገባና ፔጅ ነምበር ከሚለው ውስጥ ቶፕ ኦፍ ፔጅ ካልኩት የፔጁ ቶፕ ላይ ነው የሚያስቀምጥልኝ። ቦተም ኦፍ ፔጅ ካልኩት የፔጁ ቦተም ላይ እዚህ ጋር በሚታዩን ፖዚሽኖች ላይ ያስቀምጥልኛል። ፔጅ ማሪጅን ካልኩት ደግሞ ማሪጅ ላይ ልክ እዚህ ጋር ዲስፕሌይ በተደረጉት አይነት ያስቀምጣል። እኔ የምፈልገው ቴክስት ቦክስ ውስጥ እንዲገባ ስለሆነ ከረንት ፖዚሽን እለዋለሁ። የመጀመሪያውን ስመርጥ እዚህ ጋር እንደሚታየው አሁን ፔጅ ነምበር ገብቷል። ፔጅ ሼፕ አውት ላይ ላጥፋት። አሁን ፔጅ ነምበሬን ሳየው የመጀመሪያው ፔጅ ስንት ነው የሚለው? ሶስት ነው የሚለው። የፕሪሊሚነሪ ፔጁ የመጀመሪያው ፔጅ ነው። ስለዚህ ይሄኛው አንድ ብሎ እንዲጀምር ክሊክ እናደርግና እዚህ ጋር ወደ ፔጅ ነምበር ገብተን ፎርማት ፔጅ ነምበርስ ከሚለው ምርጫ ውስጥ እንገባና እዚች ጋር ፔጅ ነምበሪንጉ ከፕሪቪየስ ሴክሽን ሊቀጥል ስላለው ነው ሶስት ያለው። ስታርታት እንልና ከአንድ እንዲጀምር የስታርታት ዋን አድርገነዋል። እንደገና የነምበር ፎርማቱም ደግሞ ፕሪሊሚነሪ ፔጆች ስለሆኑ በሮማን ነምበር እናደርጋቸዋለን። ከዛ ኦኬ ብንል ይኸው የመጀመሪያው ፔጅ ዋን ይሆናል። ፔጅ ነምበሮቹ የገቡልን ለምን ፔጆች ነው? ለኦድ ፔጆች ብቻ ነው። ኢቨን ፔጆች ላይ ምንም አይነት ፔጅ አልገባልንም። ስለዚህ አሁንም አንዱን ኢቨን ፔጅን ምርጥና ቅድም እንዳደረግነው ቴክስት ቦክሳችንን ስለን ፔጅ ነምበር እናስገባለን ማለት ነው። ፔጅ ገብቷል። የቀረኝ የሼፓን አውት ላይ ማጥፋት ነው። አውት ላይ እንላታለሁ። ስለዚህ በዚህ መልኩ አሁን የሁሉም ፔጅ ነምበር ገብቷል ማለት ነው። ከዛ በመቀጠል ወደ ሜን ፔጆቹ ልሄዳለሁ። ሜን ፔጆቹ ላይም አሁን ባስገባንበት መልኩ ማስገባት ነው። ፔጅ ነምበሮቹ ትንሽ ሳይዛቸው አነስ ስላለ እነሱን ጨመር አደርጋለሁ ቦልድ ባረጋቸው። ሜን ፔጆቹንም ትንሽ ተመሳሳይ ቦታ ባደርጋቸው
በዚህ መልኩ ፎንታችንንም ካልተመቸ ማስተካከል እንችላለን። ሄደርን፣ ፉተርን እንዲሁም ፔጅ ነምበርን በሴክሽኖች እየከፋፈልን እንዴት ማስገባትና ዲዛይን ማድረግ እንደምንችል በዚህ መልኩ አይተናል። በቀጣይ ቪዲዮዎች ቴብል ኦፍ ኮንቴንትን እንዲሁም ሊስት ኦፍ ፊገርና ቴብሎች ማስገባትና ዲዛይን ማድረግን እናያለን። ስለተከታተላችሁ እናመሰግናለን። የዛሬ ቪዲዮአችን እዚህ ላይ ያበቃል።